الله وعلى آله وأصحابه ومواله. الدرس 33 33 درس، باب قول الله تعالى وعلى الله فتوكلوا إن كنتم مؤمنين. من أنك هناكتو بأ الله ليتمكوا يميلون يا الله سبحانه وتعالى لذكر وتملكتنا. وقوله تعالى الله سبحانه وتعالى الله سبحانه وتعالى أهل مالكنا إنما المؤمنون الذين إذا ذكر الله وجلت قلوبهم. مؤمنون معلت الذين إذا ذكر الله الله سبحانه وتعالى وجلت قلوبهم قلب التكتو لم يفروا يمدن القطوة ناتو إلى هنا. وقوله تعالى يا أيها النبي حسبك الله ومن اتبعك من المؤمنين. يا أيها النبي أنت نبي هوي حسبك الله الله بكينا ومن اتبعك من المؤمنين كما نال لتكتلهم بكعته الله منه. وقوله أهن من الله مالتنا بتوكل زرع ومن يتوكل على الله والله لا يتمكع سوف هو اسوى الله حسبه بكينا. عن ابن عباس عبد الله بن عباس رضي الله عنهما قال حسبنا الله ونعم الوكيل. حسبنا الله ونعم الوكيل ميلهم قالها إبراهيم عليه السلام حين ألقي في النار. إبراهيم عليه الصلاة والسلام وصارت الله إذا تتعلق زي بلوطان وقالها أهن مجن قال بلوطان محمد صلى الله عليه وسلم لمحمد صلى الله عليه وسلم حين قالوا له بالوحة بزي من إن الناس قد جمعوا لكم سوّس لن انتصر سبب الله كهر فاخشوهم فراتش بلو بعض التوبيزين حسب الله ونعم الوكيل بلوه. قرآن سكتر من يلح فزادهم إيمانا اندي مبالاتهم لهم من يتجمر الله تونا وقالوا حسبنا الله ونعم الوكيل. حسبنا الله ونعم الوكيل بلوه آلوا وليه حسبنا الله الله بكي أتشنو ونعم الوكيل. من يامر هنا من مكان سوى الله ملك. رواه البخاري والنسائي. البخاري قلنا نسائي وارتبطها فيه نسائي بزيهم فاجنا رئيس وسط نتوكل. الأولى يمجمل أن التوكل من الفرائض فالله سبحانه وتعالى من مكات كقديثة وسمهون من الرجال إلى ما لسبت على بنيه. الثانية فلتن يوم أنه من شروط الإيمان توكل يا إيمان مسفر تندقنا يا صيح لبغلو من شروط الإيمان بلو يسكن طول من دنا إن كنتم مؤمنين سلمين فالله لا يتمكو من كون أكتب الله مؤمنات كمو كهونات سلذي شرطنا مالك من شروط الإيمان توكل على الله عز وجل. الثالثة سلسلنية تفسير آية الأنفال يصورة الأنفال آية تفسير عنها من الملو يا أيها النبي كلا جنوة إنما المؤمنون الذين إذا ذكر الله وجلت قلوبهم يعني سورة الأنفال ماشي. عندهم دمو تفسير الآية يا آية وتفسير في آخرها في آخر الأمثال يلتشون من الملونه يا أيها النبي حسبك الله ومن اتبعك من المؤمنين. الخامسة والمستنى تفسير آية الطلاق سورة الطلاق استيقظ القرآن تفسيرنا سورة الطلاق استيقظ القرآن ومن يتوكل على الله فهو حسبه يملأ. ليلو السادسة ستستنى عظم شأن هذه الكلمة يزيد قال كبجت عظم شأن هذه الكلمة يزيد قال شأنها وإن قدعها تلك اندهن وأنها قول إبراهيم صايا إبراهيم نذكر اندهن عليه الصلاة والسلام ومحمد صلى الله عليه وسلم لمحمد عليه الصلاة والسلام نذكر اندهنتنا في الشدائد بكباج نقلوا في سعين با مكرا وفي سعين با
እንግዲህ በዚህ ባብ ውስጥ እንደምናየው ስለ ተወኩል ብዙ የሆኑ ሐዲሶች መጥተዋል። ብዙ የሆኑ የቁርአን አያዎች መጥተዋል። ሐዲስም ተጠቅሷል። እዚህ ላይ ማስረጃ ሲቀረብ ኪታቡን የጻፉት ሰው ሙአሊፍ ረሕመሁላህ ብዙ ማስረጃ ይጠቅሳሉ። አንድ፣ ሁለት፣ ሶስት ማስረጃ ይጠቅሳሉ። ግን እንደው ሙእሚን ለሆነ ሰው አንድ ብቻ ይበቃል። እኛ ከእውቀት አንጻር ነው ማስረጃዎች ብዙ እንደሆኑ፣ እንደውም ያልተጠቀሱ በጣም ብዙ ናቸው። እዚህ እሳቸው የተወሰነ ነው የሚሄዱት የሚጠቅሱት በአንድ ጉዳይ ነው እንጂ ሁሉም ነገር ተመልክተዋል ማለትም ማለት ነው። በጣም ብዙ ማስረጃዎች አሉ አሁን በሚነሱ ነገሮች ላይ። ይህንን የተወሰነ አንድ ሶስት አራት ሲሆን ግን ለምንድን ነው ይህን ያህል አንድ ብቻ ለምን እየጠቀሱ ነው ለምን አይሄዱም ሲባል ሙእሚን የሆነ ሰው አንድ ይበቃዋል። ነገር ግን ደግሞ ሲደጋግም የዛን ነገር በተለያየ መልክ አላህ የገለጸውን ነገር እንዲያይ ነው። እናም ቁርአን ላይ የተደጋገመ ሀሳብ መሆኑንም እንዲገነዘብ ከዛ አንጻር ነው እንጂ ማስረጃ የግድ ብዙ መሆን የለበትም። አንዳንድ ሰው የዚህ አይነት አስተሳሰብ ነው ያለው። እንደዛ አይደለም። በሸሪዓ ማስረጃ አንድ ማስረጃ ይበቃል ለአንድ ነገር። ቁርአን ላይ አንድ ቦታ አንዲት አያ ካለች ወይም ሐዲስ ላይ አንድ ሐዲስ ካለ ይበቃል። ማንጋጋቱ አይደለም የሚያስፈልገው ማለት ነው። አላህ የመራው ሰው ደግሞ በዛ ይመራል። አላህ ያጠመመው ሰው ደግሞ ምንድን ነው የሚለው በቂላ ዙሪያ ሲናገር እኮ ወለይን አተይተ ለዚነ ኡቱል ኪታበ ኩል አያት እንዶ ማስረጃ የተባለ ሁሉ ብታመጣ ማተጀሩ አይከፈል። ስለዚህ ከስረቱል አያት ከስረቱል ጀላኢ ልብን አይመራም። ልብን የሚመራው የሚያቀናው አላህ እና የዚህ የአያዎች መብዛት እኛም በተለያየ መልኩ እንዲያስረዱን ነው ሙአሊፍ ረሕመሁላህ ብዙ አያዎችን የሚጠቅሱት እንጂ ወይም ደግሞ የዚህን ነገር አላህ ምን ያህል ትኩረት እንደሰጠው ለማሳየት ነው እንጂ ስለበዛ አላህ ልቡን ያጠመመው ሰው ይመራበታል ማለት አይደለም። ተማማ ሰው በምንም አይመራም። ሂዳያን አላህ ያሻለት ሰው ደግሞ ብዙ ቦታ ስለተነገረ ሳይሆን አንድ ቦታም ከተነገረ ይበቃዋል። وعلى الله تتوكلوا ان كنتم مؤمنين ميلو فالله لا يتشاتركوا يميل قال الله لمن على الله يميل مقدمه حاصل يتجد لنا وعلى الله فالله لا يتشا فتوكلوا تمكوا ان كنتم مؤمنين مؤمنا كهنا تشيلا ايه اذا فتاش ورده من يعرف تستاش ان التوكل شرط للايمان توكل لايمان مسخرت له فالله لا يتشا ما يمتاش مؤمن ما له አይቻል። ይሄን ሲባል በአላህ ላይ ብቻ መመካት ተብሎ ሲባል የተለያዩ የሆኑ ሰበቦችን አለማድረስ ማለት አይደለም። ተወኩል ሰበብን ወይም ምክንያት የሆኑ ነገሮችን መተውን ሳይሆን ምክንያት የሆኑ ነገሮችን መስራትን እንደውም የሚያስይዘው ተወኩል ማለት ሰበብ የሆኑ ነገሮችን ከመተግበር ጋር ቀልብን ሙሉ ለሙሉ በአላህ ላይ ማስደገፍ እዛ በሰበብ ላይ ሳይሆን በአላህ ላይ ማስደገፍ ነው። ለምሳሌ በዱንያ ጉዳይ ከሆነ አንድ ሰው ማሳ ቢኖረው አላህ ያበቅለዋል። እንግዲህ አላህ ሩዝ ማሳ ቢኖረው ወይም ደግሞ ስንዴ ማሳ ቢኖረው አላህ ሩዝ ያበቅልበታል። አላህ እንግዲህ ቀዲር ነው፣ አላህ ታይ ነው ብሎ አይደለም የሚቀመጠው። ምን ያደርጋል? የግድ መሬቱም ምናልባትም ሶስትና አራት ጊዜ ራሱን መገልበጥና ማለት ለስም ካለበት አለስልሶ ነው ብዙ ለፍቶ ዘርቶ ያንንም ዘር እንዲያጠጣውን አጠጥቶ ለፍቶ ከዛ በኋላ ነው
ማጨድን ማክተብ ያለበት እንጂ አላህ Subhanahu Wa Ta'ala ቻይ ነው ሩዝን የሩዝ ማከር ሳይኖር ሩዝን አላህ ፈጠረው ቻይ ነው። ነገር ግን እሱ በዚህ አይነት አላህ እንዲያመጣለት ፈልጎ ከሆነ ያለ ሰበብ አላህ አያደርግለትምና የግድ ሰበብን ማድረግ ያስፈልጋል። ይሄ በዚህ አይነት ከታወቀ በዚሁም ጉዳይ እንደዚህ ነው። ዝም ብሎ ቁጭ ብሎ አንድ ሰው አይልምን የሚፈልግ ዝም ብሎ ቁጭ ብሎ ቁጭ ብሎ ዒልም እንዲፈልግ ቁጭ ብሎ ጀነት እንዲፈልግ ይህን ያህል ነገር አይደለም። ዒልም የሚፈልግ ሰው መሆን አለበት፣ መታገል መቻላል። አላህ ምክኒ አለ ሰቱ ስላል እነመላዩ ቢታአሉ ዒልም የሚገኘው በመማር ነው። ስለዚህ ለመማር መጣር መቻላል ተስፋላቸው እና የመማርስ መስፈርቶቹ ምንድን ናቸው? የሚማር ሰው ምን ምንስ ያስፈልገዋል የሚለውንም ከማወቅ ማለት ጊዜ መስጠት ነው የመሰለ ትኩረ መስጠት ነው የመሰለ የመሳሰሉ ወአላህ ተተወከሉ በአላህ ላይ ብቻ ተመኩ ሲል በዱንያም ይሁን በዲን ጉዳይ ማለት በዱንያ ጉዳይ አላህ እንዲረዝቀው እና አላህ ስብሓነ ወተዓላ የተለያዩ ስጦታዎችን እንዲሰጠው የፈለገ ሰው በአላህ ላይ ብቻ ነው መመካስ ያለበት። እንዲሁም ደግሞ በዲኑም ጉዳይ ጀነት እንዲሰጠው ከአዛብ እንዲጠብቀው የተለያዩ የሆኑ በዲን ጉዳይ የሚመጡ ነገሮችንም አስፈሪ ነገሮችን እንዲመልስለት መፈለግ ያለበት ከአላህ ብቻ ነው። ወአለላሂ ፈተወከሉ ኢንኩንቱም ሙእሚኒን ምእመናን ከሆናችሁ ይላል። ሙእሚን የሆነ ሰው ነው በአላህ ላይ የሚመካ ማለትም ያስይዛል። ሌላው እነመ ልሙእሚኑን አለዚነ ኢዛ ዙኪረ ላህ ሙእሚኖች ማለት አላሁ ስብሓነ ወተዓላ በተወሳ ጊዜ እነመ ልሙእሚኑነ ሙእሚኖች እኮ እነዚህ ብቻ ናቸው እያለ እነማ እንግዲህ ቅድም አላህ ሲል ብቻ የሚልን እንደሚያስይዘው ይሄ እነማም ብቻ ማለት ነው ያስይዛል። እነመ ልሙእሚኑነ ሙእሚኖች እኮ ብቻ ናቸው እነማ ብቻ አለዚነ ኢዛ ዙኪረ ላህ ወጅለት ቁሉብሁም አላሁ ስብሓነ ወተዓላ ሲዘከር ልባቸው የሚፈራ የሚደነግጥ የሆኑ ይሄ ሲጋ ያለው ታዲያ ሙእሚን ልባቸው የሚፈራ የሚደነግጥ የሆኑ ወይዛ ቱሊያት አለይሂም አያቱሁ ዛደቱሁም ኢማናን ቁርአን አያዎቹ በሚነበቡ ጊዜ ኢማንን የሚጨምርላቸው ወአላ ረቢሂም የተወከሉ በጌታቸው ላይ ብቻ የሚመኩ የሚለው ምንም ያስይዛል። እዚህ ጋር የተፈለጉት ሙእሚኖች ካሚለል ኢማን የሆኑ ናቸው፣ ኢማናቸው ሙሉ የሆኑ ናቸው። ከምንድን ነው የምንለው? الذين اذا ذكر الله وجلت قلوبهم اذا ذكر الله ማለት ይስተፍላህ ይባል ማለት ነው። አላህ ሱብሃነሁ ወተዓላ ለዛ በመናፊቆቹ ዙሪያ واذا قيل له اتق الله اخذته العزه منه አላህን ፍራ ሲባል በወንጀል ጭራሽ እልህ ይገባዋል ብሎ ስለተናገረ ማለት ነው። ስለዚህ እነዚህ ሙእሚኖች ደግሞ በተቃራኒ اذا ذكر الله اتق الله ሲባል وجلت ቁሉብሁም ቀልባቸው ይደነግጣል ማለት ነው። ይሄ አንዱ ተፍሲር። ሁለተኛው ተፍሲር ወጅለት ቁሉብሁም ኢዛ ዘከረ አላህ ወጅለት ቁሉብሁም ሚለው ቁርአን ሲቀራ ማለት ነው። ቁርአን ሲቀራ ኢዛ ዘከረ አላህ ቁርአን ሲቀራ ወይም ደግሞ ዋዕዝ ሲደረግ ኹጥባ ሲደረግ ወጅለት ቁሉብሁም ቀልባቸው የሚፈሩ ናቸው። ወኢዛ ቱሊየት አለይሂም አያቱሁ የቁርአን አንቀጾች በእነሱ ላይ በተነበቡ ጊዜ ዛደቱሁም ኢማናን ኢማንን የሚጨምርላቸው ናቸው ይላል። ይሄ እንግዲህ ቁርአን አያ በእነሱ ላይ በሚቀሩ ጊዜ ኢማን ይጨምርላቸዋል። በመሰረቱ እዚህ የምናገኘው አንድ ነገር ምንድነው? ቁርአን ለራሳችን ብቻ ሳይሆን አንዳንዴ እስቲቀራብኝ ብሎ ማዳመጥ ያስፈልጋል ማለት ነው። ለራሳችን እስቲቀራብኝ ብሎ ማለትም ያስተምረናል። ረሱሉ አለይሂ ሰላቱ ወሰላም አብዱላህ ኢብኑ መስዑድን እስቲቀራብኝ ቁርአን አሉት። ከዛ ከሱረቱ ኒሳ ጀመረና 41ኛው የቁርአን አንቀጽ ጋር ሲደርስ ምን ይላል የቁርአን ያው ፈከይፈ ኢዛ ጂእና ሚን ኩሊ ኡመቲን ቢሸሂድ ፈከይፈ የኩኑ ሐሉሁም ማለት እንዴት ነው የነሱ ሁኔታ የሚሆነው? ኢዛ ጂእና ባመጣን ጊዜ ሚን ኩሊ ኡመቲን ከኡማው ሁሉ ቢሸሂድ መስካሪን ባመጣን ጊዜና ወጂእና ቢከ ዓላ ሃኡላኢ ሸሂዳ በእነዚህኛዎቹ ላይ ደግሞ በአንተ ህዝብ ላይ በእነዚህኛዎቹም ሲባል እንግዲህ በኩፋሩ መካና በዙሪያ ያሉ በአጠቃላይ በኡማቸው ላይ ረሱሉ ዐለይሂ ሰላቱ ወሰላም መስካሪ ናቸው። አላህ ሲል የሚፈለገው በጊዜው የነበሩትንም ሰዎች እኛንም ጨምሮ ነው።
አላ ሀኡላኢ በእነዚህኛዎቹ ላይ ደግሞ አንተን ሸሂድ አድርገን ባመጣንህ ጊዜ ሁኔታቸው ምንድን ነው የሚሆነው ይላል ቁርአን። እና ይህንን በሚል ጊዜ ረሱሉ ዓለይሂ ሰላቱ ወሰላም ሐስቡክ ብለዋሉ። በቃህ ብለዋሉና ዞር ብዬ ሳያቸው ይላል። እንግዲህ ቁርአን እሱ እየቀራ ነው። ዞር ብዬ ሳያቸው ፈኢዛ ዐይናሁ ተዝፋን፣ በጣም እያለቀሱ ነው ይላል። እንግዲህ ረሱሉ ዓለይሂ ሰላቱ ወሰላም በዚህ አይነት ቁርአን ያዳምጡ ነበረ። ቁርአን ማዳመጥ ልብ ላይ የሚፈጥረው ነገር አለ። ደግሞ ሲዳመጥ ዝም ብሎ ሳይሆን እንደው ማዕናውንም ምንድን ነው እየቀራ ያለው የሚለውን ልብ ከመስጠት ጋር ሲሆን የበለጠ ልባችንን ይቆጣጠራል። እና ምን ብለው ሳለ ለአብዱላህ ብን መስዑድ የዛን ቀን አለይከ አቅራ፣ እርሶ ላይ ነው ምቀራው አላቸው። ከይፈ አቅራው አለይከ፣ እንዴት ነው የምቀራው? ወአለይከ ኡንዚል፣ ቁርአኑ የተወረደው በእርሶ ላይ ሆኖ ሳለ እርሶ ላይ እንዴት ነው የምቀራው ብሎ ደንግጦ ነበረ። ቅራልኝ ብለው ሲሉት ማለት ነው። እና ረሱሉ ዓለይሂ ሰላቱ ወሰላም ኢኒ ኡሒቡ አን አስማዐሁ ሚን ገይሪ፣ እኔ ከሌላ ሰው ስሰማው ቁርአኑን ደስ ይለኛል ብለው ረሱሉ ዓለይሂ ሰላቱ ወሰላም ብለውት፣ ከዛ ሲቀራላቸው እዚች አያ ሲደርስ እንግዲህ ረሱሉ በጣም እያለቀሱ ስለነበር ሐስቡክ ብለውታል ማለት ነው። በቃ ብለውታል። እዚህ ላይ ሌላው የምናገኘው ነገር ቁርአን ሲቀራ ሰደቅ ላሁ ልዓዚም ከሚለው ይልቅ የመጣው በሐዲስ ውስጥ ሐስቡክ ወይም ሐስቢ፣ ራሱ ሰውየው በቃኝ ብሎ ማለት ሐስቡክ ብሎ ማለት ይሻላል፣ ሰደቅ ላሁ ልዓዚም ከማለት። አንዳንድ ዑለማዎች ይህንን ሰደቅ ላሁ ልዓዚም የሚለውን እንካር ስላደረጉ ማለት ነው። ጥፋት ሆኖ አይደለም፣ ትርጉሙ ጥፋት ሆኖ አይደለም፣ ስላልሰበተ ስላልመጣ ከነቢዩ ሰለላሁ ዐለይሂ ወሰለም በዛ እንጂ ሰደቀ አላሁ ልዓዚም ማለት ታላቁ ጌታ አላህ ተባረከ ወተዓላ እውነት ተናገረ ማለት ነው። ሌላ እንትን የለውም፣ ሌላ መጥፎ ትርጓሜ የለም። ነገር ግን ባለፈው እንዳብራራሁት እንግዲህ የቢድዓ ነገር ስንት አይነት ነው? ሐቂቂ እና እባፊይ። ሐቂቂ የሆነው ሰዎች ለመረዳት ገልጽ ነው፣ ብዙም አይቸግራቸው። እባፊይ የሆነው ግን ይቸግራቸዋል። ለምን እንዲህ ነገር ምን ጥፋት አለው እንዴ ብለው ይቸገሩበታል። ለማንኛውም አላህ ሱብሓነሁ ወተዓላ እነዚህ ሙእሚኖች ሲወስፋቸው ወዓላ ረቢሂም የተወከሉ ብሎ ገልጿቸዋል። በዛ አያ ውስጥ ብዙ ወስፍ ነው ያስቀመጠላቸው። ከነዛ ወስፎች ውስጥ ወዓላ ረቢሂም የተወከሉ የሚል ወስፍ አለ ማለት ነው። ሌላው አያ ያ አዩሃ ነቢዩ፣ አንተ ነቢይ ሆይ ሐስቡከ ላሁ፣ አላህ በቂህ ነው። ወመን ተባዐከ፣ አንተንም የተከተለህን ሚነ ልሙእሚኒን፣ ከምእመናን እዚህ ላይ ወመን ተባዐከ ሚነ ልሙእሚኒን የሚለውም በሌላ የፈሰሩ አሉ። አሁን እኔ ከፈሰርኩበት ውጭ የፈሰሩ አሉ። ነገር ግን ትክክለኛው ምንድነው? አሁን እኛ የፈሰርንበት ነው። ሐስቡከ ላሁ፣ አላህ በቂ ነው። ወመን ተባዐከ ሚነ ልሙእሚኒን፣ አንተን የተከተሉ ሆደም በቂያቸው አላህ ነው። አንተን የተከተሉ ሆደም በቂያቸው አላህ ነው እንጂ ሐስቡከ ላሁ ወመን ተባዐከ ሚነ ልሙእሚኒን፣ እነዛ አላህ ላይ አጥፍ ካደረግ ነው ምንድን ነው የሚሆነው? ሐስቡከ ላሁ፣ አላህ በቂህ ነው። ወመን ተባዐከ ሚነ ልሙእሚኒን፣ ከምእመናን የተከተሉህም በቂህ ናቸው ነው የሚሆን፣ በቂህ ናቸው። ይሄ ደግሞ እያወራን ካለንበት ቦታ ጋር ጭራሽ እንደውም የሚጋጭ ሀሳብ ነው የሚሆነው። ስለዚህ ያንን በፋዒሉ ላይ አጥፍ ከማድረግ ተገቢ የሚሆነው በመፍዑሉ ላይ አጥፍ ማድረግ ነው። ነው መፍዑል ነው ወይስ ወመን ተባዐከ ሐስቡከ ነው አይደል የሚለው በመጅሩሩ ላይ ማለት ነው። ኸይር ወመን የተወከለ ዐለ ላህ፣ በአላህ ላይ ቢመካ ሰው ፈሁወ ሐስቡሁ፣ እሱ አላህ በቂው ነው ይላል። ወመን የተወከለ ዐለ ላህ፣ በአላህ ላይ ቢመካ ሰው ፈሁወ፣ እሱ አላህ ማለት ነው፣
حسبه باقي ونو فلا يصلحون لو كادت في السماوات والأرض لنجاه الله عز وجل سمعت أن مثل الرسول لا يبياسروا الله في الدرس يا وطعم وإن يتق الله يجعل لكم أخرجا. وفي أثر ابن عباس رضي الله عنهما قالها محمد صلى الله عليه وسلم حين قالوا له إن الناس قد جمعوا يا عبد الله بن عباس أثر استمد النبي له أثر ما لك الصحابة يتكلم لك أثر إقبالا كنبي يتنقر سنة حديث حديث إقبالا عبد الله بن عباس إن الناس قد جمعوا لكم من دينه يا قرآن آية نبي يتنقر حسبنا الله ونعم الوكيل من دينه يسوج مكتوب على واتشوك زينهم إن الناس قد جمعوا لكم دلوانا إن الناس سوج فجمعوا لكم أبو سفيان أنسلنا من ذلك أبو سفيان لا يسوس الله مكتوب جمعوا يتبارك ما جمعوا يتبارك إن الناس سوج قد جمعوا سبسطوا لكم للناس فلازم نرواج فأخشوا رواج فقالوا فقالوا حسبنا الله ونعم الوكيل بلو قالوا فقالوا بلوالو حسبنا الله الله لك أحسنوا فزادهم إيمانا إيمان جمر الله سبحانه لنبي صلى الله عليه وسلم لا صحابته من قالوا حسبنا الله ونعم الوكيل قالوا إيلا حسبنا الله ونعم الوكيل ما ذكرته النبي صلى الله عليه وسلم بقرآن لا يكفر عبد الله بن مسعود بلوال بلو يتناجر السجاء فنبي قد قال قد سمت الله على المرة على المرة فنبي بسمتنا ما سرجا ما خرج الناس من نكر بولمن يندزه هذا ونجر زنبلو برائج بعملك كتبين أصلين يال حكم النساء تبتاج لهم خبر أو يلين لهم نجر يقطع عبد الله بن عباس سلزي النبي سمتوال مالتن رقد أني المهنا إن إبراهيم قالها حين ورثي في النار الميلو النبي عليه الصلاة والسلام سمتوتنا سلزي له حكم الرفع بالك يرفعه كل سبوال فلم يوز من توالكم على كل مرض مش في مسائل ملوث توكل من الفرائض ما هو من الفرائض ما هو من كمد من قديثة مهم فقديثة وشوست مهم توكل إلى فمن دلنا من الردو فتوالك فإذا الله سبحانه وتعالى بيبتو فتوكلوا إجالتنا دوال الله ليس مثل وعلى الله فتوكلوا توكلوا يملوك أمركم فتوكلوا الذي فرائض مستنوم قديت مستنوم هذا ليلو أنه من شروط الإيمان كشرطنا من شروط الإيمان كإيمان ما صفرت مستنوم إلى كيف نتردان إن كنتم مؤمنين كبيرو كفر على عام مؤمنتك هنا كيلا توكل بتملكة بكال درجة راسو كتب استنقر بكال درجة راسو توكلت على خلال عيبال بكاليلة تمكتش على المستقبل عيبال بك على الدرجة رأسه مالك يتكلك كلاله توكل بك على الدرجة رأسه عيبال بك على الدرجة عيبال توكلت على فلان تبلو عيبال تفسير آية الأنفال قرآن تفسيرا إنما المؤمنون الذين إذا ذكر الله وجلت قلوبهم يمينة السنة يتعال هذا كي يتفلقوا إيمان مليهون نوم لمن عند سوء قرآن شكر ربك وإذا تليت عليهم آيات وزادتهم إيمان قرآن كرر نبت إيمان الجمر لكم لن سويهم مسلم لهم إيه سويهم ناكفروا ألم قرآن من جال المنزيف وطي إنما المؤمنون أبدا المؤمنون كنا ذكرنا شو جالهم ناكفروا ألم
ቁርአን ከፈነበት ስቶጆን ስናየው ምንም የጨመረ ነገር የለም፣ ወይም ደግሞ ነገረኝ ምንም የጨመረ ነገር የለም ማለት ነው። ይከፍራል ተብሎ ሲባል አይከፍርም። መስረጃዎቹ ብዙ ናቸው፣ አይከፍርም። ስለዚህ እዚህ ጋር የተፈለገው ሙእሚኖች እነዚህ ብቻ ናቸው የተባሉት፣ ሙሉ የሆኑት ሙእሚኖች እነዚህ ብቻ ናቸው። ከእነዚህ በታች ያሉትስ ምንድን ናቸው? ጎዶሎ ኢማን ያላቸው ናቸው። ኢማን እንግዲህ ይጎላል፣ ይሞላል፣ ሙሉ ለሙሉ ደግሞ ከመጥፋትም ይደርሳል። አላህ ይጠብቀን። እና ኢማን ለዛ ነው አህሱና ምን የሚሉት አልኢማኑ የዚድ ቢጣዓ ወየንቀሱ ቢልማዕሲ፣ በጣዓ ይጨምራል በማዕሲያ ይቀንሳል የሚሉት በጣም الرابعة تفسير الآية في آخرها في آخر الأنفال يقول القرآن يا أيها النبي حسبك الله ومن اتبعك من المؤمنين، نجي على قول الراجح ومن اتبعك من المؤمنين يميلون بالزنية ومجرور لي أطفالك حسبك الله الله بكينا حسبك الله الله بكينا ومن اتبعك من المؤمنين وحسب من اتبعك من المؤمنين انت اللي تكتلت لهم كما امنا بقيتوا الله لهم هنا. الخامسة تفسير آية الطلاق سورة الطلاق على تفسير ومن يتوكل على الله فهو حسبه يميل أي ثمان هنا قدي فائدة ويتوكل فائدة ومن دمه كتب على من مكة ولا من دمه እንዲበቃን እንዲጠብቀን አይደለም የምንፈራው ነገር ካለ እንዲጠብቀን ነው። የምንፈልገው ነገር ካለ ደግሞ ያን እንዲያሳካልን ነው የምንመካው። እና ፈሁወ ሐስቡሁ እሱ አላህ በቂው ነዋል። በአላህ የምንመካን ሰው ከዚህ በላይ ከላ። ስለዚህ የተወኩልንም ፈል የነገረን ነው ማለት ነው። የሱረቱ ጠላቅ አያ ሌላው ሱረቱ ጠላቅ ላይ ሲጀምር ያ አዩሃ ነቢዩ ብሎ ነው የሚጀምረው። እዚህም አንድ አያ ይተናል አይደል እንዴ? ቅድም ያሳለፍነው አያ ላይ ያ አዩሃ ነቢዩ ብሎ የጀመረ አያ አለ። ሁለተኛው አያ ነው መሰለኝ። ያ አዩሃ ነቢዩ ሐስቡከ አላህ ወመን ኢተበዐከ ሚነል ሙእሚኒን ላይ ማለት ነው። ነቢይ ነቢይ የተባለው ከምንድን ተወስዶ ነው ከተባለ ሚነል ነበእ ነበእ ማለት ዜና ማለት ሱረቱ ነበእ እንደላ አን ነበእ ልዓዚም የሚል ስላለ ማለት ነው። ከምንድን ነው የሚጠያየቁት? አለ አማ የተሳአሉ አማ የተሳአሉ አን ነበእ ልዓዚም ስለ ትልቁ ነበእ ነው የሚጠያየቁ ስለ የውመል ቂያማ ብሏል። ስለ ቁርአን ሊሆን ይችላል። አን ነበእ ልዓዚም ብሏል። አልሙሂም ነበእ ማለት ዜና ማለት ነው። እና ነበእ ይዘው ስለሚመጡ እነዚህ ነቢያቶቹ ምን ተባሉ? ነቢይ የተባሉ ወይም ደግሞ ሚና አነብዋ ነብዋ ማለት የርቲፋ ማለት ነው። ከፍታ ምን ስለሆኑ ነው? ከሰው ሁሉ ከፍ ከፍ ያሉ ናቸው። ከሰው ሁሉ ከፍ ያሉ ናቸው። ነቢያቶቹ እያንዳንዳቸው ከፍ ያሉ ናቸው። እርስ በራሳቸው ባላቸው ከፍታ ልከርሱሉ ፈضልና ባዕضهم على بعض እርስ በራሳቸው ይበላሉ። ነገር ግን ከሰዎች ከፍ ያሉ ናቸው። ከዚህ ከነብዋ ተወስዶ ከከፍታ ተወስዶ ነቢይ። ስለዚህ ያ አዩሃ ነቢዩ ማለት አንተ ደረጃ ከፍ ያለ ሰውዬ ማለት ነው። አንተ ደረጃ ከፍ ያለ ሰው ከሰዎች በላይ የሆንከው ማለት ነው። ነቢይ ማለት ወይ ተነብአ ነው የተያዘው ወይ ተነብዋ ነው የተያዘው ብላ እንግዲህ አላህ ሱብሓነሁ ወተዓላ ቁርአን ላይ ያ አዩሃ ነቢዩ እያለ ነው የሚጠራቸው። يا أيها النبي لما تحرم ما أحل الله لك يا أيها النبي إذا طلقتم النساء بلولا نحن نزيم بطلة يا أيها النبي يقولون جمعوا على المتوت رسول عليه الصلاة والسلام الله سيد أراته ورسالة وصف وإن جمعوا لم ينت وصف أنه ميت أراته نعم. الثالثة عظم شأن هذه الكلمة. سدستني يزي كلمة كبدت. يزي كلمة كبدت. من الملوك؟ حسبنا الله ونعم الوكيل. إبراهيم عليه الصلاة والسلام
እሳት ውስጥ በተጣለበት ጊዜ ብለውታል። ነቢ መሐመድ ዓለይሂ ሰላቱ ወሰላም ሰዎች ሊጨርሷቸው ነው ተብለው በተባለ ጊዜ ብለውታል። እሺ፣ ስለዚህ ስለ ተወኩል ስናወራ ባጭሩ ተወኩል በአላህ ላይ ብቻ ነው ማድረግ ያለብን። በአላህ ላይ ተወኩል ማድረግ ምንድን ነው? ዋጅብ ሱና ነው፣ ግዴታ ነው። ተወኩል ግዴታ ነው። ተወኩል የምላስ ተግባር ነው ወይ ወይስ የአካላት ተግባር ነው ወይ ወይስ የቀልብ ተግባር ነው ወይ ተብሎ ከተጠየቀ ምንድን ነው የምትለው? የቀልብ ተግባር ነው። ተወኩል የቀልብ ተግባር ነው። ስለዚህ ቀልብም ዒባዳ አለ። ረጃ የምንለው መከጀል የምንለው መሐባ የምንለው መውደድ የምንለው ኸውፍ የምንለው መፍራት የምንለው ረግባ ረህባ ኸሽያ ተወኩል፣ እነዚህ ሁሉ የምን ስራ ናቸው? የቀልብ ስራ ቀልብ እነዚህ ስራዎችን ከአላህ ውጭ ካወጣቸው ልክ ስጁድን እንደዚህ ማጎንበስ ከአላህ ውጭ እንደተደረገ ሁሉ ሽርክ እንደሚሆነው ቀልቡም ከአላህ ውጭ የሚመካ ሰው ሙሽሪክ ይወጣል፣ ከእስልምና ይወጣል። ባይሆን እንደተመካበት ነገር አንዳንድ ነገር ለየት ባለ መልኩ ይታያል። ለምሳሌ ጋኢድ እጅህ የሌሉ ነገሮችን ሰዎችን ምናምን ወይም አሟቶችን የሞቱ ሰዎችን ነስር ይሰጡኛል፣ ድል ይሰጡኛል፣ ርዝቅ ይሰጡኛል እያለ የሚመካባቸው ከሆነ ወይም ይጠብቁኛል እያለ የሚመካባቸው ከሆነ ምንድን ነው? ትልቁ ሽርክ ነው። ትልቁ ሽርክ ነው። የሚመካባቸው ከሆነ ይጠብቁኛል፣ እንደዚህ አድርጉኛል ብሎ የሚላቸው። ሌላው ደግሞ አጠገቡ ባሉ ሊጠቅሙት በሚችሉ ህያው የሆኑ አካላት ነው። ለምሳሌ በባለስልጣናትና መሪዎች ላይ አንድ ሰው በቻሉት ነገር ነው። ነገር ግን ተመካባቸው መመካ በምን እንኳ አይቻልም ብለናል። ቃሉን በከሌ ላይ መካለው አይነት ነገር አይቻልም። ስለዚህ በቃል ደረጃ አይቻልም። ሊጠቅሙት የሚችሉ ሰዎች ከመሆናቸው ጋር በቃል ደረጃ በእነሱ ላይ የሚመካባቸው ከሆነ ተወኩል አለሱልጣን ወ አለልአሚር ምናምን ይሄ ነው ሚን ሽርክ ልአስፈር ነው፣ ከትንሹ ሽርክ ውስጥ ይገባል ማለት ነው። ይህ ተወኩል የሚባለው በየትኛው መንቀጣ አይቻልም። ሐታ ወለው ካነ ቃድረን አላ ነፍ አንተን በመጥቀም ላይ የሚችልን አካል እንኳ በእሱ ላይ መመካት አይቻልም። መመካት የሚባለው ለማ ብቻ የተሰጠ ነው? በአላህ ላይ ብቻ ነው። ለአላህ ብቻ የሆነ ዒባዳ ነው። ለዚህ ነው ከዚህ በፊት ምናምን ነበር ተወኩልን በተመለከተ በቃል ደረጃ እንኳን ስለማይቻል እኔ በራሴ እመካለሁ ማለት አይቻልም። ይሄ ብዙ ሰው የሚሳሳትበት ነው። እኔ በራሴ እመካለሁ በራሴ ተማመናለሁ አይባልም። አንድ ሰው ሌላ ቃል ይግለጽ በራሱ መተማመን የሚባለው ወይም መመካት የሚባለው ይቀይርና በሌላ ይግለጽ። ምናልባት ጎበዝ ነኝ ማለት ይችላል፣ ጠንካራ ነኝ ማለት ይችላል። እነዚህ ወስፎች የሰው ልጅ ወስፍ ሆነው ተጠቅሰዋል፣ ጥሩ ነገሮች ናቸው። ግን መመካት እና መተማመን የሚለው ግን መተማመን መመካት በአላህ ብቻ ነው። ስለዚህ ከንግግሩም ውድቅ የሆነ ንግግር ነው። ይሄ ሰው ሲመክርህም ሊልህ ይችላል፣ አንተ በራስ የምትተማመን ሰው ነህ ሊልህ ይችላል። ወይም መካሪ ሆኖ በራስ መተማመን ብሎ ሊያወራ ይችላል። ንግግሩ ላይ ነው አሁን ትኩረት እያደረኩ ያለሁት። ንግግሩ ትክክል አይደለም፣ ባጥል ነው ንግግሩ። ተወኩል የሚባለው በቃል ደረጃ እንኳን ማስቀመጥ አይቻልም፣ ለሰው አይቻልም። እኛ አላህ ነው የሚጠብቀን እና በአላህ ላይ ነው መካት ያለብን ራሳችን ማ ሰላሳ አራተኛው ደርስ ባብ ቀውሊላሂ ተዓላ አፈአሚኑ መክር አላህ የአላህን መክር ተማመኑን ይላል። መክር ማለት እንግዲህ ሴራ ማለት ነው። የአላህን መክር የአላህን ሴራ ተማመኑን ይላል። ፈላ ያእመኑ መክር አላህ የአላህን ሴራ እኮ አይተማመኑም፣ ምንም አያደርገንም ብለው አይተማመኑም እኮ ለልቀውም ልካሲሩን ከሳሪ ሰዎች እንጂ ይላል አላህ።
فقوله تعالى ومن قوله تعالى الله سبحانه وتعالى ما لكم أغنم ومن يقنط من رحمة ربه فالله سبحانه وتعالى كجيتا ورحمة ما أنه تسعى يمي برطب ومن يقنط ما أنه تسعى يمي برطب يقنط قنوط الناك قنوط لحاجة يجي قاعد بخور مصاري ستاعتم قنوط من الله تسعى مقربنا قنوط من الله لالله عزاج مهون قنوط تأنا وعمر وسو في المصطفى الإمام موسيقى عرقزي كنت تطبله يتجعل الله من الكعب كل الله أنت كم يستعذرون فأتاد الكعب إلى الشيء يتجعل الله من الكعب كل يا صبحي يكونوا في ذلك ربطنا والسبي في إمام سلاء التقى وهذا الجانب بيقرى ذلك مجراتنا والسبي جبتو لا تجعلنا هنا القانتين يعني كان يتعذر له حقا تركان مزالا يقول إمام مارك الوجه يا أخي على غلطة عند الجيب سمي التناك سمي التناك ومن يقنط ما أنه تسمي كورتو من رحمة ربه فجيثاو كالله سبحانه وتعالى رحمة إلا الضالون أمام وجه كارهون بستقر إلا فسين من الرقاب جانب تدبت العاية وجه سمى يأيضا يمجل له مكر الله أقسم الويلة مكر الله مالك يا الله الخيرا يا الله المياد أقسم الويلة فلذي بتكلوا إيه رئيس لي وران لن يحمدكم سلوه لك هذا جوزي عندنا يا الله المكر مامن الأمن من مكر الله الله مكر مامن الله سبحانه وتعالى من المعادر غني الله هيك أتأني من نقوله مكة مامن هيك شاهد كل جديد الله المكر الله هو انجلس لك أتأمل لونه ونجي عند مغرة المحصرية كبير الله سبحانه وتعالى هو انجلس لك أتأمل ይሄ ወንጀል ይሄን ሊያመጣ ይችላል ብሎ ነው እንጂ ማለት ያለበት አላህ ምንም አያደርገን እኛ ደግሞ ምን አደረግ ምን ፈጠነና አንዳንድ ሰዎች ጋር እንደምታስ ማለት ምን ፈጠነና እና ደዚላ ደረፋቸው ግን ይገርማል ሱብሃንአላህ የሆነ ያስቀመጡት ነገር ያለ ይመስላል ካላህ ተወጡ ያስቀመጡት ነገር ኖሮ ያሉት ያስቀመጡት ነገር የከለከላቸው ነው ይመስላል ወይ ካላህ ጋር ፈጣሪ የሆኑ ይመስላሉ አላህን ሲከራከሩ ነው إن الله سبحانه من أله أفأمن مكر الله يا الله الخيرا تمامنون إلى يقول الله بخيرا يوصف الغيب فبالا أو لم يخيرك يوصف من قال القرآن لك إنهم يكيدون كيدا وأكيد ومكروا ومكر الله الله سبحانه فلذي النصر خيرا يأخيرا بيها الله كفاروتي ونافقوتي وأصيروا كيدا منهم كيدا أصير الضحوة أتأخي فقطوة يا أتأخون كيدا منهم فأتأخى ملكك هنا ميكي ربهم صوت أنتم أتأخون من السقوف هنا لأنتم تلك أنك لم يسعي دمو ذبلا ثمان قرية نستخدمه دهنا ثمان خلو متى أتأخاك هنا تنقل أن لك لم يسعي فلزم الله سبحانه وتعالى بذكره ሲረኛ ወይ ማሲል የሚስም የለው ወስም የለው እንደዚህ አይነት ነገር ግን ያምኩሩ ለማየም እንደዚህ ካለ ይወስ አላህ ቁርአን ላይ አንዳንድ ወስሮች አላህ Subhanahu Wa Ta'ala ባህሪያት በዚህ አይነት የተገለጹ ናቸውና ከዚህ አውዳውቶ ለሌላ ወርክ መግለጽ አይቻልም ለምሳሌ አላህ Subhanahu Wa Ta'ala አልማሲል የሚስም መስጠት حرام ነው አይቻልም وين ماكر بلو بدرجة أي وصفة من دلنا من الله يمكر على من جهة بمي مكر صغير بمي مكر بسعر لذين الله أفعلن مكر الله يا الله من مكر تماما يا الله من مادر جنن بلوال آي تماما فلا يأمن مكر الله إلا القوم كساري ونسوه شنجي يا الله من مكر الله من مادر جنن بلوال أيوه
ይሄ እንግዲህ በተለያየ ማዕሲያ ላይ ተሰማርተው ከዛም ደግሞ ትክክለኛ የሆነ ግንዛቤ የሌላቸው ሰዎች የሚያወሩት ወሬ ነው። አንዳንዱ ትክክለኛ አቂዳ ኖሮት አሁን ጥፋት ላይ የሚያጠፋ ሰው አላህ ይቀጣኛል ነው ሁሉ ጊዜ ይፈራል። ትክክለኛ አቂዳ ሳይኖረው ግን ጥፋት ላይ ሲያጠፋ የምታዩት ሰው ምን ትከራለሁ አሁን እች ትንሽ አድርገን ሰው ስንት እየሰራ ነው እኛችን ብንሰራ አላህ ምን ያደርገን ምን ማለት እንደዚህ ብሎ ይላል። የአላህን መከር ወይም የአላህን ሴራ ምን ያደርጋል ማለት ይተማመናል፣ ምንም እንደማይመጣበት ይናገራል። አፈአሚኑ መክረላ ፈላ ያእመኑ መክረላህ ወዘል ቀውሙ አልኻሲሩን ያለው ለዚህ ለምን የአላህ ስብሓነ ወተዓላ ቅጣት ሰዎች ሀገር ሰላም ብለው በተኙበት ሊመጣ ይችላል። ሰዎች በረፋድ ላይ ጨዋታ ላይ ያሉ ወቅ ያለ ጨዋታ በያዙበት የአላህ ቅጣት መጥቶ ሰዎችን ጸጥ ሊያደርጋቸው ይችላል። ለዚህ ነው ቁርአን ላይ ምን ያለው እዚሁ ይህንን የተናገረበት ቦታ ላይ አፈአሚነ አህሉ ቁራ የከተማው ሰዎች አሰቡነ ይላል እያእያሁም ተማመኑነ ምንም ችግር የለም ብለው አሰቡነ እያእያሁም ባእሱና በያተን ወሁም ናኢሙን እነሱ ተኝተው ሳሉ በሌሊት የእኛ ቅጣት በእነሱ ላይ የሚወርድባቸው መሆኑን ተማመኑነ ይላል። ተማምነው በቃ ምንም አይመጣም ብለው ይተኛሉ። አወአሚነ አህሉ ቁራ የከተማው ሰዎች ወይ ሳመኑን አያቲየሁም ባእሱና ዱሐን ቅጣታችን ረፋድ ላይ መምጣቱ ወሁም የልዕቡን እነሱ እየተጫወቱ ከዛ ምን አለ አፈአሚኑ መክረላህ የአላህን መክር ተማመኑን አለ ፈላ ያእመኑ መክረላህ ወልቀውም ኻሲሩን። ስለዚህም ይሄ ነገር ትክክል እንዳልሆነ ከዚህ እንረዳለን። ሁለተኛ የቁርአን አያ ያመጡት የትኛው ነው? ምንም የለም። ወመን የቅነጡ ማለት ወመን የቅነጡ ሚን ረሕመት ረቢሂ ከጌታው እዝነት ረሕመት ረቢሂ ማን ነው ተስፋ የሚቆርጠው? ይ ኢላ ዳሉን ተማሞች። ስለዚህ ሁለቱንም አደጋ አላህ ከለከለን ማለት ነው። የመጀመሪያው አደጋ ምንድን ነው? አላህ ምንም አያረገም ብሎ አላህ ስብሓነ ወተዓላ እንደማይቀጣው መተማመን፣ ይሄ አደጋ። ሁለተኛው ደግሞ ከአላህ ረሕመት ተስፋ መቁረጥም አደጋ። ስለዚህ ሙእሚን የሆነ ሰው እንዴት ይህ ከአላህ ረሕመት ይከጅላል? እንደገና ደግሞ ወንጀሉን ይፈራል። አላህ በወንጀል ይቀጠኛል ሲል ሁሌ ይሰጋል። መሆን ያለበት እንደዚህ ነው። አልኢማም አሕመድ ረሕመሁላህ አንድ ሙእሚን የሆነ ሰው ወደ አላህ የሚያደርገው ጉዞ ሁለት ክንፍ እንዳለው በራሪ መሆን አለ። አንድ ክንፍ ይዞ መብረር ይችላል? በራሪ አይችልም። እዛው ነው የሚደፋው። እንደዚህ እነሳለ ሲል ወደዛ ወደ ተቆረጠ በኩል ይወድቃል። ነው ሚዛን የሚያደርግበትና የሚሄድበት ነገር የለውም። ልክ እንደዚህ ወደ አላህ ስብሓነ ወተዓላ የሚሄደው አንድ ሳሊክ አላ ጠሪቅ ልሐቅ መሆን ያለበት ሁለት ክንፎች ሊኖሩ ይገባል። ጭንቅላትም ሊኖረው ይገባል። ሁለቱም ክንፎች ምንድን ናቸው? ረጃ እና ኸውፍ ናቸው። ወይም ኸውፍ እና ረጃ፣ መፍራት መከጀል። አልአምን ሚን መክሪላህ መሰር አልቁኑጡ ረሕመቲላህ መሰር። ይህም ኸውፍ እና ረጃ ማለት ይሄ መከጀል መፍራት። መከጀል መከጀል የሚባለው ኸይር እየተሰራ ነው የሚከጀለው እንጂ አንድ ሰው ሸሩን እያተራመሰ እየዋለ ከዛ በኋላ ምን አላህ ይምረናል ነው የጨዋታ ከመ ለዚህ ነው አልኢማም ኢብኑ ተይሚያ ረሕመሁላህ አዳ ወደዋ በሚባለው ኪታብ ከበሽታዎች አንዱ የጠቀሱት ምንድን ነው? ከጃቦትን በስነ ስርዓት አለመገንዘብ። ይህ በሽታ ሰዎችን ብዙ ሰዎችን ከሶላት ያስወጣ ምንድን ነው? ስትመክረው ሌላ ነው ይላል። ተሰገደ ነው ተሰገደ ነው ተሰገደ ነው እንዲህ እያለ ያሰፋል። ሰላት አላህ መሬት ላይ አላህ አልደነግግ ብሎ ወደ ሰማይ አውጥቶ የተደገገውን ዒባዳ ማለት ነው። የመሳሰለ እንግዲህ ከባባድ የሆኑ ትእዛዝ ያለበት ወይም ከባባድ ክልከላ ያለበትን ነገር አንዳንድ ሰው ያው ስትሄድ እና ስትመክረው ሊመክር ይፈልጋል። በተቃራኒ አይ ምንም ችግር የለውም ብሎ ሊያሳርሳ ይቆጠማ እና ይህ ሁሉ ምንድና አልአምን ይመክር ይላ ነው ከአላህ መክር ወይም ከአላህ ቀጣት መተማም ምንም ችግር አያመጣም በሚል
ማመን። ሁለተኛው ደግሞ በጣም ተስፋ ይቆርጥና አላህ ይምረናል፣ አሁን እንደዚህ ያደረገን እንደዚህ ያደረገን እኛን ይምረናል፣ አይምረንም። ከዛ በኋላ በዚህ ደግሞ ተስፋ መቁረጥ ምንም ሊያደርግ ይችላል፣ ከዒባዳው ከምኑም ሊርቅ ይችላል። ይሄም አደጋ ተስፋ መቁረጥና አይቻልም፣ ምንም አይቻልም። መተማመንና ምንም አይመጣብንም። እኛ መቼ ሰራ ነው እንደው ከነ ሰይጣን አጻር ሲታይ ሸይጣን ደግሞ ያሳያል። የሆነ ሙጅሪም በሰፈሩ ያለ የመጨረሻ ሙጅሪም ያሳየዋል፣ ወይም በዓለም የሚሰማ አንድ ሙጅሪም ያሳየውና እነሱ ከሰሩት አንጻር እኛ ሰርተን እንዲ አሰራል። ስለዚህ እኛ ምንድን ነን? እኛ ሱላሐዎች ነን። እንደዛ እያለ እንግዲህ ይበረታል በጥፋት ነው። አፈአሚኑ መከረላህ የሚለው ያን ነው። ወመን የቅነጡ ሚን ረሕመቲ ረቢሂ ለዷሊን ይላል። ጠማሞች እንጂ ከአላህ አሁን ተስፋ ማን ነው የሚቆርጠው ብሏል። ሁለቱም አደጋ ነው ማለት ነው። ቅድም ኢብኑ ቀይም ረሒመሁላህ እንደ በሽታ ቆጥረውታል እያለ አላህ ቁርአን ላይ ትክክለኛ ከጃይን ማን ብሎ ነው የገለጠው? እንደ ድንገት ዛሬ ቁርአን ላይ አንስተን ነበር እነ ለዚነ አመኑ ወለዚነ ሃጀሩ ወጃሀዱ ፊ ሰቢልላህ ኡላኢከ የርጁነ ረሕመተላህ። ተመልከቱ፣ ማንን ነው ኡላኢከ የርጁነ ረሕመተላህ የሚለው? የአላህን ረሕመት የሚተጅሉት እነዛ ናቸው ብሎ ማንን ነው የሚገልጠው? ያመኑትን ሂጅራ ያደረጉትን ጂሃድ ፊ ሰቢልላህ። ተመልከቱ፣ ሂጅራ ከባድ ነገር ነው፣ ጂሃድ ከባድ ነገር። ኢማን የሁሉ መሰረት አቂዳ፣ ይህ አቂዳው ኑሯችን። ሂጅራ ጂሃድ ያደረጉትን አላህ ምን አለ? እነዚህ ናቸው የአላህ ረሕመት ረጃ የሚያደርጉት ተስፋ የሚያደርጉት ትክክለኛ ክርስቲያኖች እነዚህ ናቸው ይላል። ስለዚህ ያለ ስራ ከሆነ ሰው የሚተጅለው ምንድን ነው? ጠማዕ ነው እንጂ የሚሆነው ዝም ብሎ ተስፋ ነው እንጂ የሚሆነው ትክክለኛ ክጃሎ ረጃ አይደለም ማለት ነው። አልጉሩር በቃ ሸይጣን ያታል ያለ ማለት ነው። አን ኢብኑ ዓባስ ረዲየላሁ ዐንሁማ ዐብዱላህ ኢብኑ ዓባስ ኢነ ረሱለላሂ ሰለላሁ ዐለይሂ ወሰለም ሱኢለ ዐን ከባኢር ረሱሉ ዐለይሂ ሰላቱ ወሰላም ስለ ከባኢር ተጠየቁ። فقال الشرك بالله فالله ما قرات له عندي ايه انجدي كبائر المبالو الشرك بالله عز وجل من الكبائر اللي عندي توقف كثلاثه انجلوس كثلاثه انجلوس نو بلا خديد يسمط كان من الانجلو ايه الشرك المبالو ويم دمو خديد يسمطون عند كفر قطرا كبائر من نلو ከዲን ውስጥ ሆኖ ነገር ግን ትላልቅ የሆነውን ከሆነ እዚህ ጋር የተባለው ሽርክ ምኑ ነው? ትንሹ ሽርክ ማለት ነው። አክበር ምስላ እንጂ እንደ ሽርክን ከነዚህ ነገሮች ጋር አስተያየተን ሽርክ ነተ ከነዚህ ጋር እኩል ነው እንዳለ አላህ እንግዲህ የተለያየ ቦታ ላይ ሽርክን ከተለያዩ ከሆኑ ሽርክ ደረጃ ከማይደርሱ ነገሮች አብሮ ይደርሰዋል እና ያንን ማወቅ ይችላል። ማንኛውም ስለ ትላልቅ ወንጀሎች ሲጠየቁ ረሱሉ ዓለይሂ ወሰለም ወንጀሎች ስንት ናቸው በሸሪዓ ወደ ሁለት ይከፍላሉ ባቸው። ሰጋኢር የምንላቸው አሉ፣ ከባኢር የምንላቸው አሉ። ከባኢር ውስጥ ሽርክና ኩፍር ደረጃ የሚደርሱ ጭራሽ ከፍንና የሚያስወጡ ከባኢሮች ናቸው። በዛ ያክል ሰጋኢር የምንላቸው ደግሞ መለስተኛ ትናንሽ ወንጀሎች የሚባሉት ለመብ ተብለው የሚባሉ ናቸው። ኢለን ለመብ ያለ ቁርአን ላይ የሚናገረው እነዚህን ነው። እነዚህ በምን ይጠፋሉ? በውዱ በሰላት ጀማዓ በመስገድ ወደ መስጊድ በምታደርጋቸው እርምጃዎች እየተንጠባጠቡ እየረገፉ የሚወርዱት እነዚህ ናቸው። እነዚህ ከአጅነቢ ሴት ጋር መጨባበጥ፣ አጅነቢ ሴት ማየት የመሳሰሉ ናቸው። እነዚህ በውዱ የሚጠፉ ናቸው ማለት ነው። ትናንሾቹ ወንጀሎች ትላልቆቹ ወንጀሎች የምንላቸው ግን ማንም የመሰለ ነው ስርቆት የመሰለ ዚና ማድረግ ነው የመሰለኝ። ዚና ማለት ዚና የማይገባው ሰው የለም ይችላል። ዚና ግልጽ ነው። ዚና ነው የሚመስለው። ለምንድን ነው እንደዚህ ያልኩት? አንዳንድ ሰው እስኪ ላይ ፈርድ ላይ ለዚና ወበይነ ነበር ይለ መራት አጅነቢያ ቅድም የጠቀስነው ወንጀል አለ አይደለም? ሰጋኢር ውስጥ ይሄንና ዚና ላይ ነው ይሄንና ከሴት ጋር ተቃቅፎ መንገድ ላይ መሄድ ነው። ሴት ጋር ተቃቅፎ መሄድ መንገድ ላይ ሰውየው አንድ ቀን ከሆነ ያደረገው ምን ሰጋኢር ነው። ምን ከባኢር አለ ምን ሰጋኢር ነው። አንድ ቀን ከሆነ
ሁሉ ቀን ከሆነ ወይ ተደጋጋሚ የሚሆን ከሆነ ትልቅ ወንጀል ይሆናል እንጂ ዚና አይደለም ከሴት ጋር አብሮ መተቃቀፉ ወይ ደግሞ መተባበሩ ያ እንደ ትንሽ ወንጀል ነው የሚታይ ሁሌ የበረከት ከሄደ ግን ምን ይሆንበታል ሰው ላይ ትልቅ ወንጀል ይሆንበታል ስለዚህ ወጣራበት ማለት ነው ይሄንን ከባይርና ሶጋይር መለየት ግድ ነው ማለት ነው ብዙ ነገር ላይ እንጠጣለን قال الشرك بالله وان يوم رسول الله صلى الله عليه وسلم بالله وغرات ابو وليقصد الروح بالله فالله روح تصفى مضروبا روح مالك تشجر مالك روح بالك تشجر مالك فالله تشجر مالك فالله روح استنفخ من لو انشاء الله طبب بنون كذا كذا تصفى مضروبا تلك انجل كبائر من الله الله سبحانه وتعالى كتشكر حوتين بالله ما له سؤال لنا الدنيا اللي هي اخرات تقضي هنا سلا تصحى مقرات انه تلالق كما يقال هون جلوس ليلو والامن من مكر الله فالله مكر ما امن من شيء نو يامنه الله من ما عرفنا جنته صافي نو انيا نو ما نجاوبته እንዴት ሰላም አለኝ አንተን ጃህል እንዴት እንደሚቀልደው የዘይነት ወሬ ሲያወራ በጣም ትገረ ነው አንተን ሲያወሩ ጀነት ውስጥ በቃ ካርፈተላ ነው ተፈጣጥሶ ነው ሲያወሩ አረኛ ካልገባን ተስፋ እንገባበታል ጀነት ሰፊ ነው አላህ አያውና አፍርበት እንዴላል አባት እኔ ነኝ ልገባበት ይወዱ ልጅ አላህን መከረ ማመን ነው አላህ ይተከለማን ነው በጣም ድፍረት አለው በተለይ ነዑዝ ቢላህ እንደዚህ በድፍረት የሚታወቁ ሰዎች ጋር አብሮ መዋል ራሱ ደፋር ያደርጋል። አን ኢብኑ መስዑድ ረዲየላሁ ዐንሁ ከአብዱላህ ኢብኑ መስዑድ قال اكبر الكبائر ከትላልቁ ወንጀሎች ሁሉ ትልቁ አልኢሽራኩ ቢላህ በአላህ ማጋራት والامن من مكر الله እናም ሌላው ደግሞ امن من مكر الله ነው አለ ከአላህ ሲራ ማመን አላህ ምንም አያረገም ብሎ ማለት ሌላው ደግሞ ወልቁዱቁ ሊረህመቲላህ ከአላህ ረህመት ተስፋ መቁረጥ ነው ሌላው ወሊያሱ ሊረህመቲላህ ደግሞ መካለኝ ነው ደግሞ ወሊያሱ ሊረህመቲላህ ከአላህ Subhanahu Wa Ta'ala ከጭንቅ መገላገል ተስፋ መቁረጥ ተራውቱ ተስፋ መቁረጥ ረዋሁ አብዱዘ ተስፋታል ይሄ መሰለኝ ስለ ተወጣለው አላህ ለመጀመሪያው ተፍሲሩ አያቲ አዕራፍ سورة الأعراف استألوا تعالى تفسير الثانية تقول لديه تفسير آية الحجر سورة الحجر استألوا تعالى تفسير الثالثة الخصوصية شدد الوعيد كبات بلتا في من أمين مكر الله يا الله المكر بتمام من يسأل الآية الرابعة الثانية شدد الوعيد كبات بلتا في القنوط فاسفع مكرة الآية شدد الوعيد في القنوط من غالي مكر اكبر الكبائر رسول الله صلى الله عليه وسلم عبد الله بن سعود قال له تكسر كلام ذكر عبد الله بن عباس تورونه تكسر عندهم لما الله سبحانه وتعالى قران لك ينبلوا ذلك يا تصفى مقرضون صف ضالب ومن يغنق بالرحمة ربه إلا الضالون بلو بل سؤال شدة الوعيد إيمان أمين محر الله أم لو رعانوا ليت الإسلام بشدة الإسلام يعني ما انصاتنا في السنوية هنا أظن الله እዚህ ላይ ማስተዋል ያለብን ለምን እነዚህ ሁለት ነገሮች በኪታቡ ተውሂድ ላይ አንድ ባር ተይዞላቸው ለምን ተቀመጡ? ከአላህ ረህመት ተስፋ መቁረጥ እንዴት ኪታቡ ተውሂድ ላይ ሊቀመጥ ቻለ? እንዲሁም ደግሞ አላህ ሱብሓነሁ ወተዓላ ሱብሓነሁ ለመፍራትና ምንም አረገብን በሚል መተማመን እንዴት እዚህ ላይ ሊቀመጥ ቻለ ከተባለ እነዚህ ሁለት ነገሮች ምን ስለሆኑ ነው
ተውሂድን ተህቂቅ ከማድረግ የሚከለክሉ ከልካዮች ስለሆኑ ነው። አንድ ሰው ኸውፍና ረጃኡን ካላስተካከለ በተውሂድ ዙሪያ ያለው ነገር አይስተካከልም። ፍራቻውና ምንም ማስተካከል አለበት? ፍራቻውና ክጃሎቱን ማስተካከል መቻል አለበት። ቀደም የኢማም አህመድ ንግግር ላይ እንዲያለ አንድ በራሪ ሁለት ክንፍ ከሌለው በስተቀር መብረር እንደማይችለው ሁሉ ወደ አላህ መንገድ በምናደርገው ጉዞ ላይ ሁለት ክንፎች ይኖሩናል ብለዋል። እሱ ምንድነው? ኸውፍና ረጃ፣ መከጀል መፍራት፣ መከጀል መፍራት። እነዚህ ሁለት ነገሮች ሊኖሩ ይገባል። የአላህን ቅጣት ፈርቶ ረህመቱን ከጅሎ ነው መሆን ያለበት። እንደ ጭንቅላት ደግሞ የሚሆነው ለበራሪው እንደ ጭንቅላት የሚሆነው ምንድነው? መሐባ፣ ዲንን መውደድ። ዲንን መውደድ፣ ዲንን አንድ ሰው የማይወድ ከሆነ ዝም ብሎ አሁን ጀነትን ቢከጅ እሳትን ቢፈራው ዋጋ የለውም። ዲንን አላህን መውደድ አለበት፣ ረሱልን መውደድ አለበት፣ ዲንን መውደድ አለበት። በጥቅሉ ዲን የሚባለው ነገር መውደድ አለበት። ይሄ መሐባ የምንለው ጭንቅላቱ ሁለቱ እንትኖች ደግሞ ሁለቱ ክንፎቹ ደግሞ ምን ይሆናሉ ማለት ነው? ኸውፍና ረጃ ሆኖ በዚህ አይነት ነው አንድ ሰው ኢባዳውን በትክክል ሊያደርግ የሚችለው በአላህ መንገድ ላይ በዚህ አይነት ነው ሊጓዝ የሚችለው፣ ያለበለዚያ ሰንካላ ነው። ለዚህ ነው አልኢማም ማን ነው ሼክ አልፈውዛት ኪታቡ ተውሂዳቸው ላይ ወይም ደግሞ እዛም እርሳዳቸው ውስጥም አለ። ስለዚህ ሲያወሩ ምን ብለዋል? ወመን አበደ ላህ በእርግጥ በሳቸውን ብቻ ሳይሆን በመተቀድሞቹም ንግግር ውስጥ አለ መጅሙዕ አልፈታዋ ላይም ያየ መሰል ወመን አበደ ላህ ቢልሑቢ ዋሕደሁ ፈሁወ ሱፊዩን አላህን ስብሓነ ወተዓላ በሑብ ብቻ በውዴታ ብቻ የሚያመልክ ሰው ሱፊይ ነው ብለዋል። ወመን አበደ ላህ ቢልኸውፊ ዋሕደሁ ፈሁወ ኻርጅዩን ዝም ብሎ በመፍራት ብቻ አላህን የሚያመልክ ሰው ደግሞ ኸዋርጅ ነው ይላል። ሶስተኛ ወመን አበደ ላህ ቢረጃኢ ዋሕደሁ ፈሁወ ሙርጂኡን በረጃ ብቻ አላህን የሚያመልክ ሰው እንደማን ነው ማለት ነው? እንደ ጃህሚያ ነው። ሙርጂዎች ናቸው እነሱ። ጃህሚያ ፊ ባቢ አልኢማን ሙርጂ ናቸው። ምን የሚሉ ናቸው? የክፍል የለም ፈቅድ ስራ የለም። ምንም ስራ አንድ ሰው አይጠበቅበትም ሙእሚን ላይ ይላል። ስለዚህ የሚፈልገውን ሲሆን ቆይቶ ምን ማለት ይችላል? ከፈለገ እኔና ጅብሪል በኢማን እኩል ነን፣ እኔና ነቢ መሐመድ በኢማን እኩል ነን። ላ ሐውለ ወላ ቁወተ በጣም ሙጅሪም የሆነው ሰው ሁሉ ማለት ነው። ይሄ ነው መዝሀብ አልጃሚያ። በዚህ ነው እንግዲህ በረጃ ብቻ የሚያመልክ ሰው አላህን ሙርጂአ ነው፣ በኸውፍ ብቻ የሚያመልክ ሰው ኸዋሪጅ ነው። እነዚህ እኮ ኸዋሪጆቹ በጣም ኸውፍ ብቻ ላይ ከማተኮራቸው ምንድን ነው የሚባሉት? ዋዒድያዎች ነው የሚባሉት። የዛቻ እንቀጾችን ብቻ አንባቢዎች ነው፣ እንደዛ ናቸው። ይህንን በትክክል ተመዛዛኝ እንድንሆን ኹጥባ ከዚህ በፊት ትዝ ይለኛል፣ እንደ ወረቀቱና እናንተ ካስ ካላስታወሳችሁ አንዱን ሳምንት አረጃ የሚል አንደኛውን ሳምንት ደግሞ አልኸውፍ የሚል ተከታታይ ተጻፈበት። ይሄ እንግዲህ ለምንድን ነው ክጃሎት ብቻ የማያዋጣም? ምን ብቻ የማያዋጣም ነው? መፍራት ብቻ የማያዋጣም ማለትም ፍራቻ ተባብሶ ክጃሎት ካጣ ወደ ምንድን ነው የሚሄደው? ወደ ተስፋ መቁረጥ ነው። ክጃሎት ብቻ ከሆነና ደግሞ ፍራቻ ካጣ ወደ የት ነው የሚሄደው? ወደ አምን ሚን በሕሪላህ ነው። አላህ ምን ያደርገናል? ረህመቱ ሰፊ ነው። እንግዲህ ምናልባትም ጥፋት ላይ እንኳን ሆነ ምን ልንል እንችላለን? ገፉር ረሒም ነው ልንል እንችላለን። ጥፋት ላይ ሆነን እንኳን እዛ ከጥፋት ሳንወጣ እንኳን ልንል እንችላለን። እና እንደዚህ ያሉ ጥፋቶችን ያመጣል። ስለዚህ እነዚህን ሁለት ነገሮች በመካሪም ደረጃ ትክክለኛ መካሪ ማለት ምን አይነት ነው? መለም ዩቀንጥ ናሳ ሚን ረሕመቲላሂ ወለም ዩአሚንሁም ሚን መክሪላሂ
ከአላህ ሱብሓነሁ ወተዓላ መከር የአላህን ቅጣት እንዲፈሩ የአላህን ረህመት እንዲፈጅ ማድረግ ሲፈልጉ አንድ ሰው ትክክለኛ መካሪ ነው ማለት ይቻላል። እንጂ ሁሌ የመጣ የጀነት አንቀጾችን እየነገራቸው ጀነት ውስጥ ናቸው አብሽሩ አህባቡ አህባብ አልጀና እናን እያለ እንግዲህ እንደዚህ ካላቸው መከራ ነው ማለት ነው። እንደውም አንዳንዱ እንደው ለቀልድ ይሁን ለጨዋታ ለቁም ነገር ይሁን ሁሉ አላውቅም፣ ብቻ በጆሬ በተደጋጋሚ የሰማሁ የጀነት ሙሽራ እያለ አንዱ አንዱ ሁሉ ይላል የጀነት ሙሽራ። ይሄ በጣም አደጋፍ ነው። ይሄ እኮ በጀነት መመስከር ነው ለአንድ ሰው የጀነት ሙሽራ የጀነት ሙሽራ ይለዋል። ይሄ አሁን የጀነት ሙሽራ የተባለ ሰው ሽርክ ላይ ከሆነ ተውሂድ ብትነግረው አይመለስልህም እኮ። ለምን የጀነት ሙሽራ ነው እሱ ጀነት ውስጥ ነው ያለው፣ እንዴት ይመለስልሃል? ቢድዓ ውስጥ ገብቶ ቢሆን ብትመክረው አይመለስም። ለምን የጀነት ሙሽራ ነው እሱ። እንደዚህ ያሉ በላዎችን ያመጣል እና እነዚህ ቃላቶች ራሱ ትክክል አይደሉም። በሰይ ሐዲስ ውስጥ አላህ ነብዩ ዐለይሂ ሰላቱ ወሰላም መልካም ስራዎችን በተመለከተ ይሄን ለሰራ ሰው የጀነት ነው የጀነት ነው ብሎ የተናገሩት አለ። ለምሳሌ ሶላት የሚሰግድ ሰው የዓዛብ አለ የጀነት ነው። ግን ሶላት የሚሰግድ ሰው የጀነት ነው ተብሎ ሲባል እከሌ እከሌ ብለው አልነገሩንም ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ መጠንቀቅ ያለብን ምንድነው? እኛ በጥቅሉ ልክ እንደተነገረን በጥቅሉ ነው ማስቀመጥ ያለብን። ሶላት የሚሰግድ ሰው ምን እንላለን? የጀነት ነው። ከዛ በኋላ ከሌ ከሌ ለምሳሌ ከሌ ቱላ አብዱራሂም ሸሪ አብዱራሂም የጀነት ነው ልትላ ፈማ አድራክ ማን ያሳውቀሃል? እንተ የሱን አቂማ ምን ያሳውቀሃል? መጨረሻው በምን እንደሚሞት በምን ታውቃለህ? አሁን ራሱ ሰውየው ለአላህ ብሎ ይስከድ ለሌላ ጥቅም ይምጣ ምንም የምታውቀው ነገር አለ? ስለዚህ የሚታወቅ ነገር ስለሌለ በግለሰብ ደረጃ መመስከር ግን حرام ነው። ግልጽ ነው አይደል? ዝምድና የቀጠለ ሰው የጀነት ነው ይላል ሸሪዓ። ሰደቃ የሰጠ ሰው የጀነት ነው እንደዚህ ይላል። ግን ዝምድና የቀጠለ ሁሉ ከሌ ይቀጥላል፣ ስለዚህ የጀነት ነው። ከሌ ሰደቃ ሰጠ የጀነት ነው። ከሌ ጾም ጾማል የጀነት ነው። እንደዚህ እንድንል አይደለም። ይሄ ጥንቃቄ ያስፈልጋል። ታይን የሚባለው ወይም መነጠል የሚባለው ምን ያስፈልገዋል? ጥንቃቄ ያስፈልገዋል። በጥቅሉ ያንን ነገር መግለጽና በዝርዝር ሰዎችን መጥቀስ ይለያያል። በዝርዝር ሰዎችን መጥቀስ በክፋትም ይሁን በጥሩ አይቻል። ለምሳሌ ኸምር የሚጠጣ ሰው ያሳል ሸክ ነው። ረሱሉ አለይሂ ሰላቱ ወሰላም ኸምር የሚጠጡ ሰዎችን የሳፍሩ ያሉበት ሐዲሶች ብዙ ናቸው። ነገር ግን ይሄንን ይዤ መጥቼ አንድ ሰው የኸምር ጠጥቶ ሙስሊም ነው ኸምር ጠጥቶ ሲያዩ ይሄ የሳፈው ነው አልኩኝ። እችላለሁ? አይቻልም። ለምንድን አይቻልም? እሱም በተናጠል አይደለም ቁርአኑ የመጣው በጥቅሉ ነው የመጣው። በጥቅሉ እናገራለን። ለዛ ነው ይሄንን ካልገባን በሚነገሩ ውግዘቶች የሚሆን በሚነገሩ መልካም የሆኑ ሰናዎች ወይም ውዳሴዎች ትክክለኛ ሚዛናዊ አካሄድ ስለማንሄድ ይጠላለፍ አደጋ ላይ እንጥላለን ማለት ነው። ያም ኸይር ነገር የሰማው ሰው እኔ ጀነት ነኝ ብሎ ይመሰክራል። ስለ ራሱ እንግዲህ አቂባውን የማያውቅ ሰው ሁሌ መፍራት ያለበት ሰው እኔ ጀነት ነኝ ብሎ ይመሰክራል። ያኛውም ደግሞ በጥቅሉ የእሳት ነው የተባለው ነገር ውስጥ ያለው ሰው እኔ እሳት ነኝ ብሎ ይመሰክራል። አደጋ ነው ማለት ነው። እንደዚህ ያለ ነገር መኖር የለበትም። በሰውም ላይ መመስከር የለበትም። በሰውም ላይ ከላይ የሳፍ ነው ከላይ የዘነፍ ነው አያገባንም። እሱ የማን ስራ ነው? ሲጀመር ያላ ስራ ነው። እኛ የተነገረንም እነዚህ ስራዎች የጀነት ስራዎች ናቸው፣ እነዚህ ስራዎች የእሳት ስራዎች ናቸው። በዚህ አይነት መያዝ ነው። ለዛሂሩ ደግሞ ከዛ በኋላ ሸሪዓ የሐከመባቸው ሰዎች ካሉ የሸሪዓውን ተከትለን የምንሰራቸው ነገሮች ይኖራሉ። ከዛ ውጭ ግን በእሳትም ይሁን በጀነት መመስከር የኛ አይደለም እና ጥንቃቄ በጣም የሚያስፈልገው ነው የሚሆነው። ይሄ ተስፋ መቁረጥ የሚባለው ነገር አደገኛ ነገር ነው። መጠንቀቅ ያስፈልጋል።
አንዳንዴ ሰዎች ተስፋ የሚቆርጡት በጣም በጃህል ያው ልብ በሉ ሰውዬው ወንጀል ሰርቷል በጣም በጃህል አላህን ለማምለክ ይፈልጋልና ይጨነቃል ነቁ እንደምንስ ወንጀል ላይ ከራከራስ በጣም ከመጠለቁ የተነሳ ወደ ምን ይገባል ወደ ተስፋ መቁረጥ የአላህ ረህመት አጥቦ ማየት ደረጃ ያደርሰውና ችግር ላይ ይወድቃል አንዱ ችግር ላይ የሚወድቁት እንደዚህ አይነት ሰዎች ናቸው ይላሉ ዑለማዎች በዚህ በተስፋ መቁረጥ ዙሪያ ሁለተኛው ደግሞ ተስፋ መቁረጥ ዙሪያ ችግር ላይ የሚወድቁት ወንጀላቸውን ሲያዩ የከበዳቸው ወንጀል ይመስላቸው ወንጀላቸውን ሲያዩና ይከብዳቸዋል የመጀመሪያ እኮ የተከፈተው ወንጀል ይሄን ያህል ወንጀል ኖሯቸው አይደለም ግን ምናቸው ነው ግንዛቤያቸው በጣም ከማጠሩ የተነሳ ተስፋ መቁረጥ ውስጥ አላህ አርሐም ራሂም መሆኑን ማገናዘብ ያቅታቸዋል አንድ ሰው ባጭሩ ማየት ያለበት አላህ ሱብሓነሁ ወተዓላ ከእናቱ የበለጠ አዛኝ ነው ወይስ አይደለም ነው ለሱ ከእናቱ የበለጠ አዛኝ ነው እያንዳንዱ እናቱ እኮ ወለደችው እንጂ አልፈጠረችው አላህ እኮ ፈጥሮታል رب العالمين نو الله العالم اسو كله فطاري نو جيتا نو يزي سو فطاري نعم الله بتام عظيم نو لذي نو يهنن بس نقرات ياوقوت ان علي بن ابي طالب رضي الله عنه يقيامه كان الناتن تتفاصل مستغلو حساب لي يمطا اني عند الله المرتاح من الهلال ما انه مشالني الهلال الله لم يشالني انا الحمد لله الله قيامه كان تفاصل بيمون الله لا مسجن الله لمن አላህ ከእናቴ በለጠ ያዝነኛል ይሄ ደግሞ በሐዲስ ውስጥ መጥቷል አላህ ወሰኛ አለይሂ ሰላቱ ወሰላም አተራውና هذه المرأة طارحة ولدها في النار በጣም ስትንገበገብ ልጇ አይቶ እቺ ሴት አሁን ልጇን ሳት ውስጥ ምትጥል ይመስላችኋል አላችሁ ወሰሐቡ لا يا رسول الله አተረኝ ከዛ ነብይ ሰለላሁ ዐለይሂ ወሰለም الله ارحمه من هذه ولدي. الله أرحمه بعباده من هذه بولده الله سبحانه وتعالى ببارته التيسي للجوعك أن لا تزنى في بلده أزاي الله ببارته التيسي للجوعك أن لا تزنى في بلده أزاي فالذي الله قلنا في بلده أزاي سلوه هنا بزعيج عند سوية الله الرحمة صفات ما استرسال قدت تفضل لكم الله عندما يرهم بجنك لكم مالك ይሃ ሁለተኛው ደግሞ ቀደም ያለው ከአላህ መከር ማመንም የለም አላህ ምንም ማያደርግም ማለትም የለም እንኳን አይደለም ተላልቆ ወንጀሎች እንደዚህ በተስፋፉበት ዘመንና በእኛ ሁኔታ ይቀርና በጣም ሷሊህ ነው ነብይ መሐመድ አለይሂ ሰላቱ ወሰለም ወሰደ ይቻላል ነብይ ሰለላሁ ዐለይሂ ወሰለም ዝናብ ሊጀማመር የተወሰነ ደመና ምናምን ከበድ ብሎ ሲያዩ እስከሚወርድ ድረስ የለበሱት ልብስ ከላያቸው ይወድቅ የለበሱት ልብስ ይጎትቱ ነበር ከጭንቀት የተነሳ ይሄ ከተከሳቸው ላይ ጋቢያቸው ወርዶ ይሳውባቸው ነበር ረሱል አለይሂ ወሰለም ለምን የተወሰኑ ሰዎች በፈዒብ አለይሂ ወሰለም ዘመን የነበሩ ሰዎች እንደዚህ ደመና አዩና ምን አሉ هذا عارض من ظلنا ይሄው እዚህ ተጋድሟል በቃ ሊያዘንብልን ነው ብለው ሲዘንብ ግን ተፋት ነው ያለው በኋላ ይሄ ስለመጣ የረሱል አለይሂ ሰላቱ ወሰለም ፍራቻ ምንድነው አላህ ይቀጣን ይሆናል ብለው ሁሉ ጊዜ ዝናብ በመጣ ቁጥር ፍራቻ ነው ያለው ይሄ ምንድነው የሚያሳየው የአላህን መከር ወይ የአላህን ቁጣት ምን አረጉ ማለት ነው አይተማመኑም አላህ ይቀጣን እናም ብለው አይሉም ያለው ስለዚህ ነው ምን ያለው የአላህን ተስፋ የአላህን ረህመት የሱን የሱን እዝነቱን ተስፋ መቁረጥ حرام አይቻልም እንዲሁም የአላህን ቁጣትን መተማመን በተቃራኒ ምንም አያረገም ብሎ ማለትም አይቻልም እዚህ ሁለቱንም ቀላቅሎ አንድ ሰው ኸውፉን እየፈራም ረጃውን እየከጀለ እዚህ አይነት መቆጣት አለበት ከምን ጋር ደግሞ አናቱና ዋናው ደግሞ ምንድነው ብለናል መሐባ ዲንን መውደድ የዲንን ትእዛዛት ያንዳንዱ መውደድ አላህ የከለከለውን ነገር ከልከለውን መውደድ አው ለኛ ፈይተከለ ነው አላህ የከለከለው ብሎ መውደድ ዲኑን በዚህ አይነት ከጥሎ አላህን ከጅሎ አላህን ወዶ አላህን ከጅሎ ተዋቡን ከጅሎ አላህን ፈርቶ ቁጣቱን ፈርቶ እዚህ አይነት አላህን የሚመልከው ትክክለኛ ኢባዳ አምልኮሽ ያለው የዚህ አይነት ሰው ነው ማለት ነው።
هذا وصلى الله وسلم وبارك على نبينا محمد وعلى آله وسلم. Thank you.